ጤና ይስጥልኝ ውድ አዘግ ቤተሰቦች፣ እንደምን ዋላችሁ፣ እንደምን አረፈዳችሁ። በድጋሚ ተገናኝተናል። አሁንም አዳዲስ መረጃዎችን ሱዳን እና ኢትዮጵያን በተመለከቱ አንዳንድ መረጃዎችን እናም የጥንቃቄ መልእክቶችን ለማስተላለፍ ነው እንግዲህ አሁን ከሰዓት ብቅ ያልኩት ማለት ነው። ውድ ቤተሰቦች እንግዲህ አሁንም ውጥረቱ እንደነቀሰ ነው። ስለዚህ አሁን ግብፃውያን እንደገና ሱዳናውያን ሌሎችም ኃይላት ኢትዮጵያን ለማዳከም ቆርጦ ተነስቷል ማለት ነው። እንግዲህ የኢትዮጵያ መከላከያ ሰራዊትም ወይ ፍንክች ብሏል ማለት ነው። የያዙን መሬት አልለቀቀም፣ ወደ ሰው መሬትም አልገባም ማለት ነው። ስለዚህ እስካሁን በነበረበት አካባቢ ነው ያለው። ያው ከዚህ ቀደም 80 ኪሎ ሜትር ኢትዮጵያ የኢትዮጵያ መሬት አልፋሽጋ የሚባለውን ይዞታ እንደያዘች ያው ሱዳን የሚታወቅ ነው። ግን ከዛ ባሻገር ሰሞኑን በተፈጠረው የተወሰነ ወደዚህ እንደማፈግፈግ አይነት ትንሽ የመጋፋት ባህሪያቶች ነበሩ። አሁን እነሱ ወደ ነበሩበት ተመልሷል ማለት ነው። ስለዚህ አሁን ሰሞኑ እየተስተዋለ ያለው የአባይ ግድብ ሶስተኛ ዙር የሙሌት መርሃ ግብር ተከትሎ ልክ እንዳምናው የተለያዩ ግጭቶች፣ የተለያዩ አመጾች ለማስነሳት እየተሞከረ ነው ያለው ማለት ነው። ስለዚህ ህዝቡም እነዚህን እኩይ ተግባራትን በመከላከል ራሱን እና ሀገሩን፣ ቤተሰቡን፣ አካባቢውን እንዲጠብቅ አሁን መልእክት እየተላለፈ ይገኛል ማለት ነው። አሁን የጥንቃቄ መልእክት አንድ አለ ማለት ነው። እሱ ምንድን ነው የሚለው ለጥንቃቄ ያህል ይላል። አዲስ አበባ ላይ በእምነት እና በመሰል ስስ የህዝብ ስሜት ቀስቃሽ በሆኑ ጉዳዮች ችግር ለመፍጠር እንቅስቃሴ እየተደረገ እንደሆነ ተደርሶበታል። ከወደ ሰሞኑም ምንም አይነት እምነት መሰረት ያደረገ ወይም ሌላ ፍላጎት ያለው ነገር ከተፈጠረ ጥንቃቄ በማድረግና ተነሱ እያሉ ቅስቀሳ የሚፈጥሩ ኃይሎች መጠቀሚያ ባለመሆን የከተማዋንና የህዝቡን ሰላም በጋራ ማስጠበቅ ያለበት ሲቪሉ የአዲስ አበባ ህዝብ ነው ይላል። ህዝቡ እንዲጠነቀቅና ወሳኝ የሆነ መረጃ በመሆኑ ነው በአደባባይ ላይ ለማሳወቅ የወደድኩት። የሚፈልጉትን ነገር ለማግኘት ሲሉ በእምነት በብሔር ስም ህዝብን እያናከሱ ወደ ስልጣን መሮጥ አይቻልም። መጀመሪያ ለአማኞቹና አንድነትና ሰላም ልማት መስራት ያስፈልጋል። ከወሳኝ የመረጃ ክፍል የተገኘ ለህዝብ ጥንቃቄ እንዲውል ብቻ የተፈቀደ መረጃ ነው ይላል ሱሌማን አብደላ ነው አሁንም የመረጃ ምንጭ ማለት ነው። ከዚሁ ጉዳይ ሳልወጣ ማለት ነው የሱዳን ጦር አሁንም በባዶ ሜዳ የመተኮስ አባዜውን ቀጥሎበታል ማለት ነው። የሱዳን ጦር የመተኮስ ሱስ ያለበት ይመስላል። እየተኮሰ ነው በየሜዳው። በባዶ መሬት ድብደባ ተያይዞታል። መከላከያ ሰራዊቱም ቆሞ እየታዘበ ነው በግርምት በአግራሞት። ትናንት ትንሽ የተከተልናቸው ቢሆንም ገበሬው ተመለሱ፣ ከኛ ካለፉ ሹክ እንላችኋለን ብሎ መከላከያ ባለበት ቆሟል። የዛ አካባቢ ገበሬዎች ግን አግራሞትን ፈጥሮብኛል። የአህሜቱ ፈጥኖ ደራሽ ወይም መቶ ሰፍሯል። ጃዋጅቡ የሚባለው ጦር ማለት ነው። በእኛ በኩል ምርጥ የዝግጅት አለ ማለት ነው። የሱዳን ጦር ከውጊያ ይልቅ ወደ ተባበሩት መንግስታት እየጮሆ ይገኛል በአሁኑ ሰዓት ማለት ነው። ኢትዮጵያ ወራኛለች የሚል ደብዳቤ አስገብተዋል ማለት ነው። በሰው መሬት ላይ ቆሙ። አሁንም የሶም አገር ድንበር ጥሶ ማንግባ አለው ብላለች ኢትዮጵያ ማለት ነው። ያለው ሁኔታ እየተከታተል ነው። አዲስ ነገር ካለ እናሳውቃቸዋለን። ክብር እየሞተ ለሚያብበው ለሚያፈራው ጀግናው የኢትዮጵያ መከላከያ ሰራዊት እና በአጠገቡ ላለው ደጀን ለሆነው የአማራ ክልል ገበሬዎች ይሁንልኝ ብለዋል ሱሌማን አብደላ። እናመሰግናለን ለመረጃው ማለት ነው። አሁንም እንደቀጠለ ነው እንግዲህ ጉዳዮች እየተከታተልን ወደ እናንተ ማቅረቡን ተያይዘነዋል ማለት ነው። ውድ ቤተሰቦች ለምሳ ሰዓት እንግዲህ የተወሰኑ መረጃዎች ነበረ እያቀረብን ያለነው ወደ እናንተ። አሁንም በመከታተል ወሳኝ መረጃዎችን ወደ እናንተ እናቀርባለን ማለት ነው። ሌላው ምንድን ነው
የደራሲና ጸሐፊ ተውኔት ሰለሞን አለሙ የአስክሬን ሽኝት መርሃ ግብር በብሔራዊ ቲያትርና እየተከናወነ ነው። ሰኔ 22 2014 ዓ.ም የደራሲና ጸሐፊ ተውኔት ሰለሞን አለሙ የአስክሬን ሽኝት መርሃ ግብር በብሔራዊ ቲያትር በማካሄድ ላይ ይገኛል ማለት ነው። በሽኝቱ ላይ ቤተሰቦችና የስራ ባልደረቦቹ ወዳጆችና የሙያ አድናቂዎችን ተገኝቶበታል። በደራሲው ጸሐፊ ተውኔት እና ሰለሞን አለሙ ባደረበት ህመም ምክንያት ትናንት ከዚህ ዓለም በሞት መለየቱ የሚታወስ ነው። የቀብር ስነ ስርዓቱም ዛሬ ከቀኑ 8 ሰዓት በመንበረ ጸባዖት ቅድስት ስላሴ ካቴድራል የሚከናወን ይሆናል ማለት ነው። ውድ ተመልካቾቻችን እንግዲህ የዕለቱ ዜናዎችን እነዚህ ናቸው ማለት ነው። አሁንም እያየን አዳዲስ መረጃዎችን እየወጡ ካለ ወደ እናንተ ማድረሱን እንቀጥልበታለን ማለት ነው። አዲስ ነገር ምንድን ነው? ከዚህ ያለው የ12ኛ ክፍል መልቀቂያ በፈተና ዙሪያ ላይ አንድ መረጃ ላይ ማለት ነው። እሱም ምንድን ነው? የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲ ውስጥ እንደሚሰጥ ተገለጸ ይላል። ሰኔ 22 2014 ዓ.ም የፈተና ስርቆት በማጭበርበርን ለማስቀረት የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ውስጥ እንደሚሰጥ የትምህርት ሚኒስቴር ገለጸ። በደቡብ ክልል በሆሳዕና በወራቤ እና በወልቂጤ ከተሞች የሚገኙ ሁለተኛ ደረጃ የሞዴል ትምህርት ቤቶችን የጎበኙት የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ተማሪዎችና ከትምህርት ቤቶች ማህበረሰብ ጋር ቆይታ ነበራቸው ማለት ነው። በወቅቱም የሁለተኛ ደረጃ መልቀቂያ ፈተና በትምህርት ቤቶች ሳይሆን በዩኒቨርሲቲ ውስጥ እንደሚሰጥ ገልጿል ማለት ነው። በወቅቱም የሁለተኛ ደረጃ መልቀቂያ ፈተና በትምህርት ቤቶች ሳይሆን በዩኒቨርሲቲ ውስጥ እንደሚሰጥ ገልጿል ማለት ነው። እንደ ሚኒስትሩ ገለጻ ከሆነ የሁለተኛ ደረጃ መልቀቂያ ፈተና በዘመናዊ ቴክኖሎጂ ተደግፎ መስጠት እስከሚጀምር በዩኒቨርሲቲ እየተሰጠ ይቀጥላል ማለት ነው። የሁለተኛ ደረጃ ትምህርት መልቀቂያ ፈተና በኢትዮጵያ እንዲሰጥ የተወሰነው የፈተና ስርቆትና ማጭበርበርን ለማስቀረት ታስቦ መሆኑ ተማሪዎች ትምህርት በስራና በታታሪነት የሚገኝ መሆኑ አውቆ በርትተው በመማርና በማጥናት እንዳለባቸው አስገንዝበዋል። የትምህርት ሚኒስቴር የትምህርት ጥራት ለማሻሻል በአጠቃላይ ከፍተኛ ትምህርት ልማት ዘርፎች ሌሎች የተለያዩ እርምጃዎችን በመውሰድ ላይ መሆናቸውን ፕሮፌሰሩ ብርሃኑ ነጋ አክለው ጠቁሟል ማለት ነው። ፕሮፌሰሩ ብርሃኑ ነጋ በጉብኝታቸው ወቅት ችግኝ በመትከል አረንጓዴ አሻራ ማኖራቸውን ከሚኒስትሩ ያገኘነው መረጃ ያሳያል ማለት ነው። መረጃው የኢትዮጵያ ዜና ኤጀንሲ ነው ማለት ነው። እናመሰግናለን ማለት ነው።